Mimber Tube. ስራ ጠፋ። ምንድን ነው በሩን ደግሞ ይዛችሁት? እረዲያ ደራሲ ሆኛለሁ። ደራሲ እስከ ዛሬ ድረስ እንግዲህ በድለላ ብዙ ሰርተናል። ከዚህ በኋላ በድርሰት እንሞክራለን። ምን ደረስኩኝ ሰሞኑን እንደው መጽሐፍ ሲሸጡ አየሁና በአንድ ቀን 1 ሚሊዮን መጽሐፍ ሲያልቅ እኔስ ለምን አልገባበትም አልኩኝ። በዛ ብለን ጀምረናል። የኔ ግን እንደው መጽሐፍ ሳይሆን ቲያትር ነው። በዚህ ሀገር ቲያትር የሚሰራ የለም እንጂ ቲያትር የሚጽፍ እንኳን አይጠፋም ነበር። ተውሳክ ላሰራ ይሆን? እሱ ለነገሩ ትምህርቱን የጨረሰው 6ኛ ክፍል ነው። እንኳን ቲያትር ሊሰራ በቅጡም ማንበብ አይችልም። ይገርማችኋል፣ አንድ ጊዜ ይሄ የዓለም ምንድነው የደላሎች የዓለም ደላሎች ስብሰባ ተብሎ የት እንጠራለን? እዚች ጅቡቲ ጠራንና እኔ መቼም ስራ ስለሚበዛብኝ ተውሳክ ሂድ ብዬ እሱን ላኩ። አጅሬ ገና ከመግባቱ እስቲ ስሙን ተናገረ። ስልክ ተሰጠ። ኢሜል አሉት። ቢፈልግ ከየት ያምጣ? እንደው ከሀገሬ ስነሳ ሻንጣ ቀይሬ እዚያ ትቼው ነው የመጣሁት። ኢሜል በልንካ። ኢሜል የሚባለው እንደዚህ ነው ብለው ጽፈው፣ ይሄ ደግሞ የሚስጥር ቁጥር ይባላል፣ ያንተን ስልክ ቁጥር የሚስጥር ቁጥር አድርገው ብለው ሰጡት። አገር እንደገባ ካርድ አሰራና ለሰዎች አድል አሉት። አጅሬ ይሄንኑ ያዘና አገሩ እንደገባ ኢሜሉን ፓስወርዱን ፊት ለፊት ጽፎ አደለላችሁ። አመክር የአበሻው ድሮ መቼም መሳቅ ነው የሚወደው። መሳቂያ ሆኖ አረፈው። እሰይ ቸገረኩ። እችን አንድ ነገር አገኘው ብለህ ደምረህ አባስተህ እንደ መደመር ቀን ለማንም ትረጭልኛለህ። መጣህ እንዴ? እኔ እኮ እንደው ለእንትን ስፈልግህ ነበር፣ ለስራ አስፈልግህ ነበር። ለነገር ነው የምትፈልገኝ? ምን ነው ለስራ የምትፈልገኝ? አጎቴ ሞቶ ገጠር ሄጃለሁ ምናምን አልከኝ ነበር። እና ተነሳልኩ። ሙቷል። በሰላም ሞቱ? በአድዋ ጦርነት ማለቴ። ከዚህ ቀደም ሞት ያውቃሉ? ሳተላይት። ይቅርታ። ይቅርታ ረበስኩ። ይኸውልህ እንደው አንድ የሚገርም የቢዝነስ አይዲያ መጥቶልኛል። እሱም ምንድነው? በቃ እርሜን አውጥተህ መታል እኮ። በቃ ይበቃል። አሁን የቢዝነስ ሀሳብ መጥቶልኛል። እዚህ ጋር አሁን ቲያትር እንሰራለን። የተጻፈ አለ፣ እሱን እሰጥሃለሁ። ከዚያ ገንዘብ እንሸቅላለን። ቲያትር? አዎ።
እንደው በየቀኑ የተማርሽ ለማምሰል አዳዲስ እንግሊዘኛ ተፈጥራለሽ አ? ቲያትር ምንድነው? ቲያትር አንተና እኔ እናወራለን ለሰው እናቀርባለን ነገ የሚቀርብ ዝግጅት አለ እዚያ እናቀርባለን እኔ ወረቀቱን ጽፌ ሰጣለሁ ታጠናለህ እና ጨርሰው ፖለቲካ አይደለም ፖለቲካ አይደለም ተው ታውቂዋለህ በአንተ ቤት ፖለቲካን በእንግሊዘኛ ያቀም ብለን ዋር አክቲቪስት ለማለት ነው አይደለም እይ እሱ ይሄ አክቲቪስትና ፖለቲካ ሰው የሚያስለቅስ ነገር እኔ የምጽፈው ሰው የሚያስቅ ነው ይሄ የኢትዮጵያ ህዝብ ይሄ ቲያትረኛ በማጣቱ ነው በፖለቲከኛና በአክቲቪስት እያለቀሰ የሚኖረው ይቅርብህ አሁን አንተ ይሄንን ትሰራና እዚህ ታጠናና ህዝቡን ታስደምመዋለህ ተው ተው ማይደምም ህዝብ ታስደምማለህ ትለኛለህ ተው አልሰራም ለምን አሀ ይከብደኛል ብለህ ማንበቡ ይከብዳል አይከብድህም ይኸው ከኔ ጋር ሰራ ማንበብ ይከብዳል እንኳን አማርኛ ጅቡቲ ለሄጄ በእንግሊዘኛ ማናገር የቻልኩ ሰው ነኝ እሺ በቃ ይኸውልህ በቃ አንተ በደንብ መናገር እኮ የሚያቀተህ ሰው አይደለህም እንደው ምንም አይከብድህም በቃ እንግዲያው ጀምር እንዴ ቲያትር እኮ የስራ ፈት ስራ ነው ማን ያለው አልነገርኩም እንዴ አሰልጣኛችን ምን አለ ደላላ እንደ ትወና ነው አለ ብሏል ሼክስፒር አለ ሼክስፒር ነው አይ ቢሽ ሼክስፒር ተርጉማችን ማለት ነው ሼክስፒር ሲተረጎም እኮ ሼክስፒርም ይሆናል እኛን እኮ ምን አቀመኛ እኔ ዓለም ቲያትር ነች ህዝቦቿ ደግሞ ተዋንያን ናቸው ስላለ ሁሉም ተዋንያን በሆነበት ዓለም ውስጥ ሌላ ስራ አትፈጥርም እንዴ አይ በቃ አንተ እኮ አሁን ሁሉም በቃ እንዳው ሼክስፒር እንዳለው ህዝብ ተዋናይ ነው ብሎ ይላል አንተ ህዝብ አይደለ በል እንግዲህ አሁን እንደ ህዝብ ሆነ ትሰራለህ ጀምር አንብብ እንግዲህ ህዝብ ፊት አው ህዝብ ፊት ህዝብ አው እዚህ ምንም ችግር የለውም በድብቅ የሚሰራ ነገር የለም ዘንድሮ ሁሉም ነገር ፊት ለፊት ነው የሚሰራው ጀምር በል አራን ቀኔን የፕ ነው አሽሙር የለውም እኮ እሱ እኮ የድሮ ቲያትር ነው በአሁኑ ጊዜ እኮ አሽሙር የለም ሁሉም ነገር ግልጽ ነው ህዝብ ባሽሙርም ብትነግረው በድብቅም ብትነግረው ያው ነው ዝም ነው አይበሳጭም አይናደድም ድሮ ይሻላል በለኛ እሱን አላውቅም እኔ ድሮ አልነበርኩ ጀምር ጀምር በውጭ ጠላት የተወረረችው ኢትዮጵያ አሃ በውጭ ጥላት የተወረረችው ኢትዮጵያ ብለ ለመጻፍ ነው እሱ ምን ነው ይሄ ውሸት እሱ ርዕስ ነው ይኸውልህ ሌላም አለ አንደኛው ርዕስ ኦርቴጋዊ ሐረካት ይላል አረ ቱርከኛን ቀበርከው ኦርቶጋዊ ሐረካት ዝም ብለን ተፈንቶ ቃል እየመጣ አትፍጠር አሪፍ ለመሆን አዲስ ቃል መፍጠር አይደለም ያለውን አሳምሮ ማውራት ነው እሺ በቃ ጀምር እሺ ማንኛውም መቼ ነው ኢትዮጵያ በጥላት ተወረችው እሱ በግራኝ ጊዜ ነው በግራኝ ጊዜ በግራኝ ጊዜ ሆ ሆ ሆ በቃ ቶ አልሰራ እንዴ ታሪክ ሳታቅ ነው እንዴ ታሪክ ቲያትር ሰራለው የምትለው እንዴ ምን ማለት ነው ግራኝ ኢትዮጵያ የመሆኑ ጠፍቶ ነው እንዴ አይ እሱ ቶ እሱ ታሪክ እኮ ታሪክ ፖለቲካ ዕውቀት አይጠይቅም የመሰለህን መጻፍ ነው ዝም ብለህ
ትጽፋለ ለህዝብ ታቀርባለ ህዝብ ይቀበላል ይተቀበለውን ይዞ ይላል በአሁን ጀምር ባይሆን ታላ እንዳንወቀስ ማንንም ይወቅሰው ሙሁራን ምን ሙሁር አለ ሙሁር ቢኖርሩ ኢትዮጵያ እንዲትሆን ነበር እንዴ ታክስ ምን ብለህ ጀምር ታትሩ ዘን ያለ ዝብለ ትፈላስፋለ ይው ዝብለ ታቀርባለ ትመራመራለ የተመራመርከውን ለህዝብ ታቀርባለ ከዚያ በኋላ ታሪክ ይባላል ጀምር ጀምር አንድ ነገር ማወቅ አለብህ ምን ዶናልድ ትራምፕ ምን ይላል መሰለህ The don't languages open mouth ይላል ምን ማለት ነው እንደሱ ተርጉምልኝ ነው የሚባለው እሺ ተርጉምልኝ የማያውቁት ቋንቋ አፍ ያሰፋል ማለት ነው አሃ እሺ እሺ የማያውቁት ቋንቋ አፍ ያሰፋል ጥሩ ነው አንድ መጥፎ ነው አሃ የለቃቀምክ ነው እንዴ የምጽፈው ደራሲ እኮ ለቃቀም ነው ቲያትር የሚሰራው ዝም ብለህ እሺ በል እሻውን አንብብ አንብብ የቱን ሁኜ ልስራልህ ግራልን ልስራልህ ኦርታዊ ሐረካትን ልስራልህ አህዛብን ልስራልህ የቱን ልስራልህ እዚህ ላይ ግራኝ የሚል አለ እንዴ እንዴ ለመሆኑ አንተ እኔ ግራኝን ብጽፍ እሱማ ሆነ መስራት ትችላለህ ሳልጽፍ እሰራልሃለሁ ሳልጽፍ አዋ እንዴት አድርገህ እንዴ ለመጀመሪያ ግራኝን ማወቅ አለብህ እሺ እንዴት ነው ግራኝ ማለት በጣም ግዙፍ ሰው ነው እሺ እንደዚህ በእግርና በእግሩ መካከል ይሄ በየቦታው የሚቆም ባቡር የለም እሱን ማሳለፍ ይችላል ገባ አንድ እግሩን ጀጎል ላይ አንድ እግሩን ሽምብራ ኩሮ ላይ አድርጎ ማሸነፍ ይችላል ሰው ምን ነካ ትንፋሹን ፍሲል እኮ የአክሱም ሐውልት ይሄ ይገርማል እንዴ በአንድ ቀን ውስጥ ፊንፊኔ በረራ አዲስ አበባ ሸገርን በአንድ ቀን ውስጥ ያደረሰ ሰው ነው ይሄ ይገርማል እንዴ 1000 ኪሎ ግራም ይመዝን ድንጋይ ጨለንቆ ላይ ሆኖ ሲወረውረው ጣና ላይ እንቦጭ አረባክ ታዋ ከዛ ደንግጦ አባይ ፍስስ ለግብጾች የሚወድት በዚህ ነው አባይን ሰጣቸው ግራይ ተራት ነው እውነት ነው ይሄ ሰው ለመሆኑ ሰው ነው ያውም የቄስ ልጅ ነው አ ታሪኩ ወዲህ ነው አዬ የግራኝና ሸምስያ በጣም ታምራለች እሺ አይኗ ልክ እንደ ጀበና ቡና ጥቁር ጥቁር ነው እሺ ነጩ ነጭ ነው እሺ ጥርሷ አጫ በረዶ ይመስላል እሺ ከንፈሯ በጣም ያምር ነበር ወገቧ 8 ቁጥር ከመሆኑ የተነሳ አንስታይን ራሱ ቁጥር ሲጽፍ የሷን ቅርጽ ያስቀምጥ ነበር ጸጉሯ ወርዶ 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 ወገቧ ላይ ይጠቀለል ነበር በጣም የሚገርምህ ነገር ድምጿ ከማማሩ የተነሳ የወፎች ዝማሬ የነሽዳዎች የሙንሽዶች ነሽዳ የዘፋኞች ዘፋኝን በዜሮ ያባዛው ነበር አረባክ በእውነት በጣም ስስቅ ጉንጯ ስርጉድ ከማሉት የተነሳ ገና ስስቅ ልብ ሀብሮ ክርጉድ ይላል አረማመዷ ሱብሃንአላህ ሱብሃንአላህ ታዲያ በዚህ ልቡ የጠፋው ቄስ አንድ ቀን በደጇ ሲያልፍ እቤቷ ጥልቅ አለ ጨለማ ነበር እሺ ውስጡ ግን ከጨረቃ የደመቀ ውበት ነበረ እሺ ልቡ ቅልጥ አለ ከዛ በኋላ የሆነ ሆነና ጥምጣሙን ረስቶ እንደ ሰሞኑ ሰውዬ ኒቃቧን ግድግድ አድርጎ ወጣ ይሄን ያዩ ሰዎች
የቃቡን ግርግዳ አርጎ አይደለም ወደ ቅዳሴ አዎ እዛ ወግረው ግድል አደረጉት ውሸታ ይሄንን ተረተን እየለቃቀምክ ነው እንደው ታሪክ ምን ለምታወራው እንደው ማንተ ቲያትር ለመስራት ማትወድም ቀጣፊ እንዴ ለምንም ማትወድ ምን እንደው ስንት አይደል እንደ በታሪክ በተረት ሀገር የገነባው ስንት አይደል እንደ በተረት እና በኪነት የገነነው አናውቅም እንዴ ለነገሩ አሁን ይወጣሽበት ምክንያት ገብቶኛል ለታስከብብኝ ለከበባ Member tube.